አዳም በቅዱሳን መላእክት በተለይም የቅርቦዳጁ በሆነው በመላእክት አለቃ በቅዱስ ገብርኤል አማካኝነት ርስት አገር ተደርጋ በተሰጠችው ማዕከላዊ በሆነው ስፍራ ላይ የረር ለኢትዮጵያ ልጆች ያገኘውን የረቀቀ የሰማያተ ሰማያትና የምድራዊ ሰማያትን ጥበቦችና ቅርሶች ትቶልን አልፏል። ታዲያ ሀገራችን ኢትዮጵያ የ7500 ዓመታት ታሪክ አላት ስንል ማስረጃ አድርገን የምናቀርበው በዚው በየረር ማዕከላዊ ተራራና በአካባቢው በሚገኙ 12 ዋሻዎች ውስጥ በስውርና በግልጽ የሚገኙት ቅርሶቻችን ናቸው። ከነዚህ ቅርሶች መካከል መጽሐፈ ራዝኤል ወይም የህይወት መጽሐፍ፣ በርካታ ጽላቶች፣ አዳም አባታችንና በርካታ በዚህ ምድር ላይ የነገሱ ነገስታት ሲይዙት የነበረው በኋላም የተሰወረውና ትንቢት የተነገረለት ንጉስ ቴዎድሮስ ንግስናውን ሲይዝ እንደሚይዘው የሚነገረው ታላቅ መንፈሳዊ ኃይል ያለው በትረ ነገስታት እንዲሁም ዞጴ ወይም ዮጵ በጣም ውድ የሆነ ቢጫ ወርቅ ነው። ናብሊስ የተሰኘ ማዕድን፣ አዊ የተሰኘ በጣም ውድ የሆነ የከበረ እንቁ፣ እንዲሁም በንግስት ሳባ ዘመን ለኡላዊ ንግዷን ስታስፋፋ ለዓለም ህብረተሰብ ለንግድ ያቀረበቻቸውንና ጠቢቡ ሰለሞን ከኢትዮጵያ በማስገዛት ቤተ መቅደሱን የነገነባባቸው ቀይና ነጭ እንቁ ይገኙበታል። ለአብነት ያክል ከላይ የተዘረዘሩት ቅርሶች ከገለጽኩት እንጂ በጣም ለቁጥር የሚታክቱ መንፈሳዊና ቁሳዊ ቅርሶች በዚህ ቦታ ላይ ይገኛሉ። እነዚህን ውድ ቅርሶች ለመጠቀምና ብሎም ቦታው ቅዱሳን መላእክት ለአገልግሎት ሲመጡና ሲወርዱ የሚያርፉበት ታላቅ መንፈሳዊ ቦታ እንደመሆኑ ከ13ኛው መቶ ክፍለ ዘመን ወዲህ የነገሱ በርካታ ነገስታት ማረፊያቸውን የረር አድርገዋል። አሁንም ድረስ በቦታው ላይ የሚታዩ ፍርስራሽ ቤተ መንግስቶችም ይህንኑ ይመሰክራሉ። በተጨማሪም መቤታችን ቅድስት ድንግል ማርያም በስደት ወደ ኢትዮጵያ በመጣችበት ወቅትም ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ያረፈችበት ቦታም ዛሬም ድረስ ምልክቱ ወይንም ቦታው ማዕከላዊ በሆነው የረር ተራራ ላይ ይገኛል። መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ተሰቅሎ ደሙን ባፈሰሰበት ወቅት መልአኩ ቅዱስ ዑራኤል የጌታችንን ደም በዓለም በረጨ ጊዜ መጀመሪያ በዚህ ዓለም ላይ ደሙ ያረፈበት ወይንም የነጠበበት ቦታ በየረር የሚገኘው ማዕከላዊ ተራራ ነው። ለዘመናት ሲነገር እንደኖረውም በየረር ማዕከላዊ ተራራና በአካባቢው ተሰውረው የሚገኙ በርካታ ምስጢራዊ ቅርሶችን የያዙ ገዳማትና ፒራሚዶች ተሰውረው እንደሚገኙ በዚያው በየረር የሚገኙ አባቶች ያስረዳሉ። እንዲሁ ትንቢት የተነገረለት ቴዎድሮስ በዚያው በየረር በሚገኘው ገዳም ባንዱ ውስጥ ይገኝ እንደነበር የሚናገሩ የገዳሙ አባቶች የነበሩ ቢሆንም በመንግስት አካላት በደረሰባቸው ወከባ እንዲህ አይነት መረጃዎች ከመናገር ተቆጥበዋል። በዚህ የተነሳም በርካታ ትውልድ ሊያውቋቸው የሚገቡ ነቶች ተዳፍነው ይገኛሉ። ላይ የተመለከትናቸው ቅርሶች የሚገኙባቸው ዋሻዎችና ገዳማት አንዳቸውን ካንዳቸው የሚያገናኝ ምስጢራዊ ዋሻም ይገኛል። የማዕከላዊ ተራራና የዋሻዎቹ አለያም የገዳማቱ አቀማመጥ የአራቱን ዓለማት አቀማመጥ መሰረት ያደረገ ሲሆን ይሄም ከፒራሚዱ ግንባታ ምስጢራዊ ቀመር ጋር ተዛምድዮሻለው። የኤረር ምስጢራዊ አቀማመጥ ላሊበላ 10ቱ አብያተ ክርስቲያናት አቀማመጥ ጋር እንዲሁ ተዛምዷለው። በየረር ማዕከላዊ ተራራ በሚገኙት አጠቃላይ 15 ዋሻዎችና ገዳማት ውስጥ ከ40 ሺህ በላይ ቅዱሳን አባቶች እንደሚገኙ ይታወቃል። ከነዚህም የበቁ አባቶች መካከል በዓለሙ የትምህርት ደረጃ ኢንጂነር፣ ዶክተር፣ ፓይለት የነበሩና በእግዚአብሔር ትእዛዝ ዓለማዊ ሕይወታቸውን ትተው ወደ ቅዱሳን ህብረት የተቀላቀሉና ባሉበት መንፈሳዊና ምስጢራዊ ስራዎችን ለዚህ ሀገርና ለዓለም እየሰሩ የሚገኙም ናቸው። ይህን መሰረት አድርጎ የሚስጥር ማህበሩ ማዕከላዊ ማደሪያቸው የሆነው የዋሽንግተን ዲሲ አቀማመጥ ከዚህ ከፒራሚድ ግንባታ ቀመር ጋር አዛምደው ሊገነቡት ችለዋል።
ይህንን ቅዱስ ቦታ ላለፉት 700 ዓመታት በሚስጥር ማህበሩና በአንዳንድ የበግለምድ በለበሱ ሰርጎ ገቦች ሲሰለል የነበረ ሲሆን በርካታ ጊዜም ለዘረፋ ተጋላጭ መሆን ችሎም ነበር። የስልላቸው ውጤቶች አድርገልን ወስዳቸው ከምንችላቸው ነገሮች መካከል የሚስጥር ማህበሩ ማዕከላዊ ማደሪያቸው የሆነው ዋይት ሃውስ እና የዋሽንግተን ዲሲ አቀማመጥ ከዚ ከየረር ጋር አሊያም ከፒራሚድ ግንባታ ቀመር ጋር አዛምደው መገንባታቸው በቦታው ላይ በሚገኙ ዋሻዎች ውስጥ ሰርገው በመግባት ጸላቶችን ለመዝረፍ የተደረጉ ሴራዎችን ለአብነት ማንሳት እንችላለን። ቢሆንም ግን በፍቃደ እግዚአብሔርና በአባቶች ጸሎት ቦታው ራሱ መጠበቅ ይችላል፣ ወደፊትም ይጠበቃል። አድማጭ ተመልካቾቻችን ፕሮግራማችንን እየሰማችሁ ላይክ እና ሰብስክራይብ አድርጉ፣ ለሌሎችም ሼር ማድረግ እንዳትረሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። አጃርቱ የለም ነበርኩኝ።